ሴት ነሽ ወንድ ነሽ? ሴት ነሽ። በምን አወቅሽ? የሆነ ነገር ምን የሆነ ነገር የሆነ ነገር ነው በቃ ምን ምን የሆነ ነገር ምን የሆነ ነገር የሆነ ነገር ምን ሆነ በሆነ ነገር ነው ያወቅሽው? ጥሩ ነው ወንድም ሆነን በሆነ ነገር ነው ያወቅሽው። እርግጥ ተረሳ። ኧረ ተዘነጋውታ። አላስቆም አላስቀምጥ አላፊ አግዳሚ መስከራ ማ እኔ ደመለው ማ አንቺ አንቺ ዝምባ አላቅሽም አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ አመት ባላቸው የሚያከብሩ አንቺ ፊት ላይ አይደለም እንዴ እጂ ቀፎ የዝንብ ቀፎ እኔ ቀለማ ደፍን የፊት ባርሰው ይመስከራ እኮ ታያጅ ቀለም ይሽል ከገባ እኔ ቀለማ ትለኛ አይደለም እኔ ቀለማ አስለቅሽው እንጂ ደምለው ቱርኩ ነበር እኮ መባረ አሁን ያው ደምለው አሸቦ ሰብ እየቀረውልሽ አስለቀቅሽኝ ነው እስኩ አያቅቦትም እና እናሻ ስሚ እንዳታሳልፉ ፎሎ አድርጉ በእግዚአብሔር አረ በእግዚአብሔር እኔ ምስል ዝራ እየሰራውላችሁ እኔ እንደ ሴቶቹ ቱርኩ ማረጋለብኝ እንዴ በእግዚአብሔር እንዴ በእግዚአብሔር በእግዚአብሔር አረ በእግዚአብሔር እንዴ በማርያም ነገር ፎሎ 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 ማረግ ፎሎ ኮፒ ንስክ ጉድ እኮ ነው። በቴክኖሎጂ መለመን ተጀመረ። የለም ወጥ እንጀራ ሙዚዘና ይሁን ተቃጠቆ ሁለት ኪሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልን ከሽክሽውን ከሽክሽውን ከሽክሽው ለሆድ ጥሩ አፍሪካ ኢየሱስ ይጎይታ አብ አውሮፓ ኢየሱስ ይጎይታ አብ አሜሪካ ኢየሱስ ይጎይታ አብ ሳዑዲያ ኧረ በጃም ግደፍነ ዋ ኧረ አረፍታ ቦነ ዘምላ ወልኪ ጓይላ ጌርከሲ ኢየሱስ ይጌታ በገዛ ዳሌ እርሶ ምን አገቦት? እንደፈለኩ ማረገው በገዛ ዳሌ ያንቺ ብቻ አረገው ማን ነው? ደሞ ዳሌንም የኔ ነው ሊሉ ነው? ግጥም አርጀላለሁ። ይኸውልሽ 80ችን እስካልተቀደደ ድረስ የጋራ ንብረቴ ነው። አዎ ብንለያይ እንኳን ግማሹን ታመጫለሽ። አለቀ። ብለው ብለው ደሞ ጭራሽ በዳሌ የመጡ በዳሌ አትበይ በዳሌ አትበይ በዳሌያችን በይ። ብዙ ነገር ኢንቨስት ያደረኩበት ሙያለ ነው አይን ያፈሰስኩበት ዳሌ ነው። አሁን እርሶ እንደለኔ ዳሌ ምን አደረጉ? ጥንጪ ይኸውልሽ ይሄንን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋውት እኔ ነኝ። ሲቀጥል ደግሞ ሰባብሬን ወጭ አድርጌ ታይት የገዛሁት ለአንቺ ሳይሆን ለሱ ነው። ይሄን ምትወቅጭ ቡና ዶላር መሆኑን ብታውቂ ኖሮ ይሄን ምን የት በደል የምን ዶላ ዶላ አንቺ ለነገሩ ዶላር የታቀረ ዶላር ብታቂ እኛን ጠይቂን። ስለ ዶላር ወጥ እኛን ጠይቂ ቀልሻል። የት ደርሰው የት ማን አድርሶት የታውቀው ቸርሱ ማ ዶላር መነዘር ነው ይኸው ዘረዘር ነው ጥባ ጥቤ ተጫወትንበት። እንደዚህ ይኸውልሽ ጥባ ጥቤ ጥባ ጥቤ እያለ ተጫወትንበት። መነዘር ነው ዘረዘር ነው አንቺ ነሽ እንጂ መተሽ እዚህ ራቁቴን አስቀረሽኝ አንቺን ካገኘሁ በኋላ ለሞት እንጀራ ሙዚዘና ይሁን ተቃጠቆ
ኪሎ ይዘናቶሎ በልን ከሽክሸውን ከሽክሸውን ከሽክሸው ለሁር ጥሩ ነው ሙዝዝዝዝዝዝዝዝዝዝዝ በዳቦ አሪፍ ነው ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ ሙዝ በዳቦ